አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ሙታን ተነስቷል አንደኛ ቆሮንቶስ 15 ያ ክርስቶስ ተንሳ ሙታን ባብ ይሁዳ ስልጣን አሰሮ ለሰይጣን አጋዝ ወላዳ ሰላምም ዘስ ኮና ፍሳው ወሰራ የሉ እግዚአብሔር ሰዎች እንደምናደራችሁ አዳራቹ እንደምን አባቶቻችን አምላክ ሉል እግዚአብሔር ዛሬም ዘወትርን በፍጥረታት አንደበት ሁሉ የተመሰገነ ይሁን ዛሬ እንግዲህ ጻድቁ አቡነ ተክለ ሃይማኖት ናቸውና እንኳን አደረሳችሁ እንኳን አደረሰና ለወራዊ መታሰቢያ ባዕላቸው እንደተለመዱ አጫጭር መረጃዎችን እየላችሁ መጥቻለሁ ቀዳሚ መረጃች ሆነው በእውነት እንኳን ደስ ያላችሁ እንኳን ደስ ያለን በምስራቅ ሸዋ ሀገረ ስብከት በዝዋይ ከተማ እንግዲህ 46 የአማንያን ተጠቅሞ ተጠምቀው የስላሴ ልጅነትን አግንተዋል እዚህ መስገን ይህ ትልቅ ነገር ነው ለቤተክርስቲያን የአንድ ነብስ መምጣት እንኳ ትልቅ ነገር ነው በምስራቅ ሸዋ ሀገረ ስብከት ባዳሚ ቱሉ ጅኮ ኮምቦልቻ ወረዳ ቤተ ክነት በዝዋይ ወይም በአቱ ደብረ ገነት ቅዱስ ጊዮርጊስ ካቴድራል ነው እንግዲህ 46 ነብሳት ወደ እናት ቅዱስ ቤተ ክርስቲያን ትናንት ተቀላቅለዋል ወይም የሥላሴ ልጅነትን አግንተዋል በትናንትናሁለት የስላሴ ልጅነትን ያገኙ ነብሳት የቢኔ ገርማማ አካባቢ ነዋሪዎች ሲሆኑ የደብረ ገነት ቅዱስ ጊዮርጊስ አገልጋይ በሆኑት ሲሳይ መንፈሳዊ ትምህርት ሲከታተሉ የቆዩ መሆናቸው ተገልጸዋል እንግዲህ ትናንት እነዚህ 46 ነብሳት ተጠምቀዋል ሌሎችንም ይዘን እንመጣለን ብለዋል እግዚአብሔር መስገን ይህ ትልቅ ነገር ነው ለቤተክርስቲያናችን በአንድ ቀን 46 ነብሳት ማስጠመቅ ማለት ወደ ደቡብ አካባቢ በነገራችን በጣም ትልቅ ስራ እየተሰራ ነው ያለው ትልቅ የወንጌል ስራ እየተሰራ ነው በእውነት የድሮ አባታችን አቡነ ተክለ ሃይማኖት ዘመን ነው እየመጣ ያለው ደቡብ አካባቢ ትልቅ ትልቅ መነቃቃት በጣም ብዙ ህዝብ ነው ወደ ኦርቶዶክስ ቤተክርስቲያን እየመጣ ያለው ወደ እውነተኛዋ ቤተክርስቲያን እግዚአብሔር መስገን እዚህም የበለጠ ጠንክረር መስራት መቻል አለብን ይሄን ካልኩ ወደ ሁለተኛው መረጃ አይደለ ሁለተኛው መረጃ የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም ህንፃ ቤተክርስቲያን እድሳት ማስጀመሪያ መርሃ ግብር ተካሂዷል የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም ህንፃ ቤተክርስቲያን ድሳት ማስጀመሪያ መርሃ ግብር ትናንት እለት ነው በዮወዳ አቢሲኒያ የባህል አዳራሽ የተካሄደው የገዳሙ ህንፃ ቤተክርስቲያንና ሙዚየም እንግዲህ በመሰነጣጠቁና በመፍረስ ሁኔታ ላይ በመገኘቱ እንዲሁም በሙዚየሙና ና በመቅደሱ ዙሪያ ያሉ ስዕሎች በስብሰው አደጋ ላይ በመገኘታቸው ምክንያት ለገዳሙ ድሳት ለማካሄድ መያዚ 23 ቀን 2015 የገይ ማሰባሰብ የመርሃ ግብር ተደርገዋል በመርሃ ግብሩ ላይም የገዳሙ አስተዳዳሪ መላከ ሰላም አባጡ መልሳን ስለ መርሃ ግብሩ ምንነት ገለጽ ያደረጉ ሲሆን በንግራቸውም ገዳሙ በእድሜ ብዛትና በተለያዩ ምክንያቶች የደረሰበት ጉዳት ተከትሎ እንግዲህ በብፁ አቡነ ሄኖክ አዲስ አበባ ሊቀጳጳስ እና የተዋዶ ሚዲያ ማዕከል የበላይ ጠባቂ በገዳሙ ተገኝተው ገዳሙ ስለደረሰበት የጉዳት መጠንና የድሳቱን አካሄድ ተረድተው በሰጡት ፈቃድ መሰረት ነው ገቢ ለማሰባሰብ ግብር መዘጋጀቱ የተገለጸው የገዳሙ አስተዳዳሪ ያክለው የመንበረ መንግስት ቅዱስ የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም ህንፃ ቤተ ክርስቲያን እድሳ ሁሉንም መን የሚመለከት ስለሆነ በጸሎት በጉልበት በገንዘብና በጊዜ ሁሉም እንዳቅሙ እንዲረባረብ ጥሪ ያስተላልፈዋል በመርሃ ግብሎ የቤተ ክርስቲያን አስተዳዳሪዎች ሊቃወንተ ቤተ ክርስቲያን መምህራን ዘማሪያን የደብሩ ሰንበት ትምህርት ቤት ተማሪዎች እንዲሁም ጥሪ የተደረገላቸው እንግዶች ተገንተው ነበር እንግዲህ እግዚአብሔር አምላክ ለፍጻሜ ያብቃው በሰላም ታድሶ ለማየት ያብቃን ወደ ሌላው መረጃ ደግሞ ልለፍ እጅግ ትልቅ ነገር እያረጉ ነው በእውነት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ህክምና ማህበር በጣም በርካታ ደካሞቹን ገዳማውያንን እየረዱ ነው እንግዲህ ትናንትን በመናገሻ አምባ ና በጋራ መድኃኒ ያለም አንድነት ገዳም ነፃ ህክምና አገልግሎት ሰጠዋል እነዚህ ሀኪሞች በእውነት በሙያቸው በጣም እየተጠቀሙበት ነው በረከት እያገኙበት በዚህም በስጋም በነብስ ምን እየተጠቀሙበት ያሉት የኢትዮጵያ ኦርቶዶክስ ተዋህዶ ህክምና ማህበር አክብሮትና ትትና የተላበሰ የጤና አገልግሎት ለሰው ልጆች በሙሉ በሚል መርህ ነው ሚያዚያ 22 ቀን 2015 በመናገሽ አምባ ማርያም ና በጋራ መድህን ያለም ገዳም ነፃ ህክምና አገልግሎት መስጠቱን ያስታወቀው በዚህ አገልግሎት የውስጥ ደዌ የያይን የጥርስ የቆዳ ጠቅላላ ህክምና አገልግሎት የተሰጠ ሲሆን የህብረተሰብ ጤና ባለሙያዎችን በቅድመ መከላከል ላይ ያተኮረ አገልግሎት ሰጥተዋልኝ ከተለያዩ የሙያ ስፔሻሊስቶች የተወጣጡ 25 ባለሙያዎች የተሳተፉበት ሲሆን ከገዳማውያኑ በተጨማሪ አካባቢውን ነዋሪዎች የአገልግሎት ተጠቃሚ መሆናቸው ተገልጿል ለታካሚዎቹም የአይን መነፀር እንዲሁም የተሟላ መድኃኒት የተለገሰ ሲሆን በአጠቃላይም ከሶስት መቶ ሽብር በላይ የሚገመት የህክምና አገልግሎት ለመስጠት እንደተቻለ የህክምና ማህበራቱ አስታውቋል እግዚአብሔር በእውነት የተመሰገነ እኒህን እግዚአብሔር ይጠብቅልን ያበርታል ሌሎችም እንዲሁ እንዲያግዟቸው በዚሁ ጥሪ እናቀርባለን ሌሎችም አካችሁ በሙያችን ምንችለው እናድ ሶስት መቶ ሽብር ዛሬ የት ይመጣል በሆነ ለእነዚህ መነኮሳ ለእነዚህ ደካማዎች ቀላ አደለም ሶስት መቶ ሽብር ሶስት መቶ ብረጣን ከባድ ነውእና ሶስት መቶ ሽብር የሚያወጣ ህክምና በነፃ ሀይሉ ሰጥቶ መምጣት እጅግ ለእነዚህም ለህክምና ቡድኑም ለነብስም ለስጋ የሚጠቅም ነው ለነዛ ደግሞ እጅግ ደግሞ ለስጋቸው የሚጠቀም ነው ጨንቋቸው በፊታቸውን ይዘው ታፎ ተቀምጠው ያሉትን መፍትሄ ያውም እዛው ታሉበት ተሂዶ ሲሰጣቸው ይሄ ትልቅ ነገር ነው ዚሄድ መስገን ይህን ማህበር ግን ማገዝ መቻል አለብን ኛ በተቻለ መጠን እናበርታቸው ሌሎች ደግሞ ወደዚህ ማህበር ያልገባችሁ ባካችሁ እየገባችሁ ቤተክርስቲያን እናግዙ ባለፈው እንዳያ የጠበቃዎች ቡድን ለራሳቸው እየሰሩ ነው የህክምና ቡድን ለራሱ ነው ሁሉም የየራሱ የሆነ ስራ አለው እንዲሁም በጋዜጠኝነት ያሉት የራሳቸው ስላላቸው ሁሉም የየራሱ በመምህርነትም በሁሉም የአቅም ያቅሙን ቢያበረክት ትልቅ ነገር ነው ለቤተክስ ያለውጥ ይመጣል ነው ወደ ሌላው መረጃ የልለፍ ብፁ አቡነ ዲዮስናሲዎስ የምስራቅ ጎጃም ና የጀርመን ሀጉረ ስብከ ሊቀባጳስ በሀገረ ስብከታቸው ለበርካታ ደቀ ምዛሙር ስልጣነ ከነሰጥተዋል እንግዲህ በምስራቅ ጎጃም ሀገረ ስብከት በታላቁ ዲማቅ ቅዱስ ገዳም ብቁ ለሆኑ ለ159 ደቀ መዛሙር ዲቁና ለ58 ዲያቆናት ደግሞ ቅስና ስልጣነ ክነት እንዲሁም ለአራት መነኮሳት የቁምስና ማረጋትን ሰጥተዋል ይሄ በጣም ትልቅ ነገር ነው ስልጣነ ክነት የተሰጣቸው ደቀ መዛሙር ከተለያዩ አካባቢዎች የመጡ ሲሆን በትናንትና ሁለት በታላቅ ድምቀት የሚከበረውን የቅዱስ ጊዮርጊስ ዓመታዊ ክብረ በዓል ምክንያት በማድረግ ነው በዲማ ቅዱስ ጊዮርጊስ ገዳም ስርዓቱ የተከናወኑ ይህ በአንድ ላይ ብደምሩት ወደ መቶ ስንት መሆኑ ነው ወደ አስር አካባቢ ሰው ነው በአጠቃላይ ወደ ሁለት መቶ 211 ሰው ማለት ነው ትናንት የተሰጠው ማለት ነው ስልጣን የተሰጠው እንግዲህ ለ159 ደቀ መዛሙርት የዲቁና ለ58 ዲያቆናት የቅስናና እንዲሁም ለአራት መነኮሳት የቆምስና ወይም ቆሞ ሰሆኑ ማለት ነው ለመነኮሳት ቆሞ ተሰጠ ማለት አንድ ደረጃ ከፍ ምንኩስና አንድ ደረጃ ከፍ ማለት ነው በተለይ ሊቀባጳ ስለመሆን መጀመሪያ መስፈርቱ ቆሞስ መሆን ግድ ነው ብሎ ምንኩስና ብድግ ተብሎ ባለፈው ወጡ ቡድን ናቸው እንደዛ ያደረጉት ተምንኩስና አንስተው ወስደው አባሳረግ ናቸዋል ያው ፌክ ነበር ማለት እንጂ ሁሉ ህግ አለው የሚገርመው ነገር እያንዳንዱ ነገር ህግ አለው ስለዚህ በህጉ መሰረት ምንድን ነው የሚሆነው መጀመሪያ ሰው ይመነኩሳል ከመነኮሰ በኋላ ደግሞ ምን ይሆናል ቆሞስ ይሆናል ከመመንኮሱ በፊትም ያለ ሂደት አለ መጀመሪያ በተለይ ደግሞ በዚሁ በቁምስና ቆሞስ የሚሆኑት ደግሞ ካህናት ከሆኑ ናቸው ክህነት ካላቸው ነው በመንኩስና ዝምብለው የሚመነኩሱ አሉ ስለዚህ እነሱን አይደለም ለእነዚህ ህኞች ግን ምን ከሆኑ ብቻ ነው መጀመሪያ ተምረው የዲቁናውን ትምህርት ከተማሩ በኋላ አንድ ሰው ዲያቆን ይሆናል ከዲቁና ወደ ቅስና ለማደግ ግን በሁለት መንገድ ነው ወይ ማግባት አለበት ወይ ደግሞ መመንኮስ አለበት አለዛ ሰው ሳያገባ ወይም ሳይመነኩስ ቄስ መሆን አይቻልም ወይም ቅስና አይቀበልም ነው ስለዚህ ደረጃ አለው መጀመሪያ ዲቁና ህዛ ደግሞ ምመነኩሰ ካላንስ የመነኩሳ ለመነኮሰ በኋላ ክነት ይሰጠዋል እዛ በኋላ ደግሞ ቆሞስ ይሆናል አቁም ስና ቀጥሎ ደግሞ ወደ ይታደጋል ማለት ነው ደረጃ አለው እያንዳንዱ ነገር እንግዲህ እስከቆም እስተ ቆሞ ያለው ወይም እስከ ቁም ድረስ ያለው በራስ ፍላጎት ቢሆን ነው እዛ በኋላ ወደ ሊቀ ጳጳስነት ግን ብዙ መስፈርቶች ታልፎ ነው የሚሆነው የሚለውን ነገር መረጃ መስጠት ፈልጋሉ ያኛውም መስፈርት የለውም እያልኩ አይደለም ግን የሚታወቅ ስለሆነ የዛኛው ለማንኛውም ትልቅ ነገር ነው ያደረጉትኝ እግዚአብሔር መስገን እግዚአብሔር ቤቱን በዚህ በለጠ ያብዛልን ነው ምንለው ወደ መጨረሻው መረጃ የለለፍ እናት ፓርቲ መግለጫ ወጥቷል እንግዲህ አሁን በኢትዮጵያ ያሉ ከሚባሉ ፓርቲዎች የተሻለ የሚባለው እናት ፓርቲ ነው በተለይ ለቤተ ክርስቲያን ብዙ የቤተ ክርስቲያን ልጆችም ኦርቶዶክሳውያን አሉበት ተብሎ የሚታመን ፓርቲ ነውና መግለጫ ወጥቷል እናት ፓርቲ በወቅታዊ ጉዳይ ዙሪያ ነው መግለጫ ወጣው ፓርቲው በዚህ መግለጫው እንግዲህ መንግስት ኦነግሸኔ እያለ ከሚጠራው የታጠቀ ቡድን ጋር በታንዛኒያ እያደረገ ያለው ድርድር ከሴራ ፖለቲካ በጸዳ መልኩ ተከናውኑ እንዲጠናቀቅ ምኞቱን ገልጿዋል እናት ፓርቲ ካለፍትህ ሰላምን ማስፈን አስቸጋሪ መሆኑን ብናምንም ድርድሩ ከተለመደ የሴራ ፖለቲካ በጸዳ መልኩ ተከናውኑ በስቃይ ውስጥ የሚገኘው ህዝባችን ሊታደግ በሚችል መልኩ እንዲቋጭ እንመኛለን ብሏል እውነት ነው ታሁን በፊት የምታስታውሱ እንደሆነ አብይ ወደ ስልጣን እንደመጣ ከውጭ ሲገቡ ተነጋግረን ጨርሰን ኤርትራ ጨርሰን የመጣን ብለው ነው እዛ በኋላ ማንፈች ማንተጥቅ ያስፈታል ማን ይፈታል የሚል ነገር ተናግረው እንደገና ወደ ጫካ ገብቶ ሁሉ ልቂት ሁሉ ዝብ የተጨፈጨፈው አሁንም ለዛ ነው ፈርቶ ነው አሁንም ግልጽ በሆነ ተሴራ የወጣ በትክክል ተነጋግረው መጥተው መጡ በኋላ ረፍት የሚገኝበት ልክ አሁን ባለፈው ከህዋት ጋር የነበረው ድርድር እንደነበረው ማለት ልክ ድርድሩን በኋላ ምንም አይነት ጦርነት ምንም አይነት ተኩስም ወይም ሞትም አልነበረ መዛ በኋላ ማለት እነዚህ ግን አሁንም በጎን እየተደራደሩ በጎን አሁን ሰሞኑን አጣይ አካባቢ ሌላ ተኩስ ነበረ ስለዚህ ለዛም ነው እንዲህ አይነት መግለጫ መውጣት ያስፈለገው ነው ስለዚህ እናት ፓርቲ ምናለ ካለፍትህ ሰላም ማስፈራ አስቸጋሪ መሆኑን ብናምንም ነው ያለው ድርድሩ ከተለመደ የሰረ ፖለቲካ የጸዳ እንዲሁ ምኞታችን መንግስት ለኢትዮጵያ የሚጠቅም ሀሳብ ካላቸው ፓርቲዎች ጋር የጋራ መግባባት ለማስፈን የሚያስችል ውይይት እንዲያደርግም ጥሪ ያቀርቧል ከዚህ ባለፈ የአማራ ክልል ብልጽግና ኃላፊያት አቶ የፊጥር ጥራግድያን ተከትሎ መንግስት አሁን የመደበኛ አደረጃጀትን ትጥቅ በማስፈታ ሰላም እንግዲህ ያስከብራለሁ በሚል በአማራ ክልል የጀመረው እንቅስቃሴ ከህወሀትና ከወነግሸኔ ጋር የታለፈበትንና አገሩን ውድ ዋጋ ያስከፈለውን አካሄድ የሚደግም ነው ብሎ ያስባል መንግስት ካለፈው ስተቱ መማር ሲገባው ወደ ሌላ የግጭት አዙሪት አገርንና ህዝብን የሚከት የክልሉን ወጣት ለመፅ የሚጋብዝ ነው ያለው ፓርቲው በዚህም ከቀደሙት መደበኛ ጦርነትና የሽምቅ ውጊያ ሂደቶች ትምህርት ያልወሰደ የሚያስከትለውን መጠነ ሰፊ ጉዳትና መዘዝ በአግባቡ ያላገናዘበ አደገኛ የማን አለብኝነት አካሄድ እየተከተለ ነው ብሎት ስለዚህ መንግስት ከጀመረው የጅምላ ስር የተጥቅም አስፈታት ዘመቻ የድርጅቶችን የንግድና የገንዘብ እንቅስቃሴ የማገድ ሂደት ወዘተ ላይ ቤንዚን የማርከፍከፍ አካሄዶችን ራሱን አቅቦ ችግሮቹን በሰላማዊ መንገድ ሊፈቱ በሚችሉበት ሁኔታ ላይ ብቻ እንዲያተኩር አጽኖት ሰጥቶታል እውነት ነው በችግሮች ላይ ቤንዚን ነው ያለው በሳተላይት ቤንዚን ማርከፍከፍ ነው አሁን መንግስት እየሰራ ያለው ከአሁን በፊቱ አልተማረም ትግራይ ውስጥ ያን ያሁሉ ጦርነቱን ሆኖ መጨረሻው በድርድር የተፈታው አሁን ረሚያ ውስጥ የምታውቁት ነው ስለዚህ ዛም አማራ ክልል አካባቢ የተጀምረውን ነገር ነገሩን በተደራሩ የመነጋግሮ መፍታት ሲቻል ያለውን ችግር ማስተካከል መፍታት ሲቻል በትቢትና በማን አለብነት ወደ ጦርነት መግባት ዝሮ ዝሮ እንጂ ጥቅም የለው ምን እናት ፓርቲ ልክ ነው እውነት ለመናገር እንግዲህ ከዚህ ውጭ የድርድርና የውይይት ፍኖትን ባለመሻት መንግስት በማን አለብነት አካሄድ ቀጥሎ በሀገርና በህዝብ ላይ ለሚደርሰው ማንኛውም አይነት ጥፋትና ወድመት ተጠያቂነት እንደማያመልጥ እናት ፓርቲ በጽኑ እንደሚያምን ገልጿዋል እውነት ነው ከዚህ በኋላ ለሚመጣው ውድመትና ማንኛውም ነገር ከውይይት ይልቅ ጦርነትን መርቶ ከሄደ ተጠያቂው መንግስት ነው እናት ፓርቲ በላከው መግለጫ በአቶ ግርማ የሾ የጠላ ግድያ የተሰማውን አዘን ገልጾ ለቤተሰቦቹ መጽናናትን ተመኝቷል ምርመራ ባልተካሄደበትና ጥፋተኞች በአግባቡ ባልተለዩበት ሁኔታ የሚደረጉ ፈረጃዎችን ፍትህ አሰጣጡን እንደሚያዛቡትም ገልጿል ይህም ነው ወዲሁኑ ጠቅላይ ሚኒስተሩ ሞቶ ሲፈርጁ የነበሩ ገና ሰው መሞት እንኳ በትክል እንደዚህ አይነት ነገር አደገኛ ነው ነው የፍትህ ስርዓት ነው አጣርቶ ይሄ ነው ጥፋቱ ይሄ ነው ያደረገው ማለት ያለበት እና ይሄ ተገቢ አይደለም ነው ያለን እናት ፓርቲ ጥሉ መግለጫ ነው ያወጣው እንግዲህ ለአሁኑ ያዘጋጀውላችሁ መረጃ ይሄን መስል ነበር ሰዓታት በኋላ አዳዲስ መረጃዎችን ይጀመለሳለሁ ስለምትከታተሉኝ አመሰግናለሁ ወዳችኋለሁ ሰላም ሁኑልኝ